ከልዩ ኃይል ነው የወጣው። አስራ አለቃ ነኝ። መጀመሪያው ልዩ ኃይል ነው የነበርኩ። እሺ፣ አሁን እኔም ከዚህ ከፋኑ ሻምበል መሪ ነው የነበርኩ። መሳፍንት አሰፋ ሻምበል መሪ ነው። ሻምበሌን አሁን ከዚህ 27 ነው ይዤ ገባሁ። እንደዚሁም በሊቦ ከምከም ደግሞ አንድ 15 ለዋል። ምክንያቱም ጥሪው ትክክል አልደረሰን። እኔ ጋር ጊዜ ሲደርስ በአርባያ ወረዳ ነው የነበርን። ወደዚህ ወደዚህ ሲያምታቱን እንደገና ሁኔና ርማን ባለሱ ማረጋገጫ እርግጠኛው ሲነግረኝ ነው ወደዚህ ጃፍ የመጣው። ከዛም በኋላ ያለው ነገር አሪፍ ነው፣ ጥሩ ነው። ያው የቀሩትም አሉ፣ እነሱ እንዲገቡ አደርጋቸዋለሁ። አሉ የኔ ልጆችም የቀሩ የተቆራረጡ አሉ። እነሱ ማን የጋሩ ነው እኔ ስወጣላቸው አንተን የምንጠብቅ እያሉ ነው ያሉ። በእኔ ግር አሁንም እነሱን ያስገባሉ። እዚህ የተረፈ ያለው ያው ጦርነት እንዲቆም ደስ ይለኛል። የእናንተ ሀሳብም ደግሞ ያው እግዚአብሔር ስጥልኝ ነው የተለየ። ምክንያቱም የወደፊቱን አላማ ትተን አሁን እንደ አዲስ ወንድማማች ሆነናል። በጣም ይሄ ደግሞ ያው ያለ መደማመጥ ችግር ነው እዚሁ ላይ የተፈጠረብን። አሁን በኋላ እነሱንም አስገባለሁ፣ እኛም ያው ወደ ስራችን እናንተን እንጠብቃለን፣ ወደ ስራ እንሰራጫለን ብያለሁ። ጨርሻለሁ። እንግዲህ ያው ሰላም ነው የምንፈልገው። ሰላሙን ከእናንተ ጋር እናንተ በምታወሩት መመሪያ እኛም ሰላምን እንፈልጋለን። ስቤ አስር አለቃ ሸገው ደረጀ ይባላለሁ። የሰላም ጥሪ የተደረገልን ዋናው አላማው እኛ በደንብ ነገሮቹ የጠየቅናቸው ሀሳቦች ነበሩ። እነዚህ ሀሳቦች ያው ይመስልናል በኃይል እንመልሳቸዋለን የሚል ሀሳብ ነበረ። ስናየው ግን መንግስት የሰላም ጥሪ ይህ ነገር አይጠቅምም፣ በወንበር ዙሪያ በመነጋገር ብንፈተው ምናምን የሚል ሀሳብ ሲያስተላልፍ እኛም አይናችን ሳናሽ ወደ እዚህ ታድሶ መጥተናል። በመገዳደል ሌሎች ኢኮኖሚዎች ከማድቀቅ ውጭ ምንም ነገር ያየነው ነገር ምንም ጠብ ያለልን ነገር የለም። ወንድሞቻችን ጋር መዳማቱ የተለያየ ነገር ኪሳራን ያጋጠመን እንጂ ጥቅም ነገር ስላገኘንበት ወደዚህ መጥተን ችግሩን በወንበር ዙሪያ እንድንፈታው በሚል ከመንግስት ጋር የሰጠንን ጥሪ ተቀብለን ወደዚህ ቦታ መጥተን ያው እያያችሁት ነው ያለው ነገርም ሲቀበሉ እዚህ መጣንም በጥሩ መልኩ ነው የተቀበሉን። ከተገናኘን ቀን ጀምሮም ጥሩ አመለካከትና እኛም ውስጣችን አሳምነን ከወንድሞቻችን ጋር ያለውን ቅሬታ አንስተን ልማታችንን እንድንሰራ ወደ ልማታችን እንድንመለስ የሚል ሀሳብ ነው ያለኝ። ስሜ ባንቲም ዘለቀ እባላለሁ። ያው እኔ የመጣው ከምስራቅ በለሳ ነው። እኛ ብዙ ጊዜያችን ነው ከጫካ የቆየ ነው። ከጫካ የቆየንበት ደግሞ የራሳችን የህዝብ ጥያቄ አለን። የራሳችን ደግሞ የህዝብን በደል ድጋፍ በማድረግ ነው እኛ ራሳችን ለህዝቡ መስዋዕት እናደርጋለን ብለን ጫካ ይወጣል። አሁን ግን መንግስት የሰላም ጥሪ ብሎ ሲጠራ መጣን። እኛ የመጣ ነው ኦልሬዲ ብልጽግና ልንደግፍ ወይም ደግሞ ልንሰበክ ሳይሆን የህዝቡን ጥያቄ ልንጠይቅ ነው። ጥያቄያችን በአግባቡ ከተፈታ ችግር የለውም ወይ በሰላም ልንኖር እንችላለን። ጥያቄያችን ካልተፈታ ደግሞ ጥያቄያችን እስከሚፈታ ጫካ መኖራችን ያው የማይቀር ጉዳይ ነው። አጓን ጥያቄያችን ይፈታ። ጥያቄያችን ለማቅረብ ነው የመጣ። ሌሎች ጓደኛችንም ከኋላ ቀርተዋል። እኛ የምናቀርበውን ጥያቄ ከተፈታልን ሌሎች ጓደኞቻችን ሊመጡ ይችላሉ። ጥያቄዎችን ካሁን በፊት ብዙ ጊዜ የአማራ ጥያቄ አይደለም የአማራ ህዝብ የምስራቅ አፍሪካ ሀገራት የሚያውቀው ጥያቄ ስለሆነ ብዙ ጊዜ ተጠይቆ አልመለስ እኛ መስሎን እንግዲህ ጫካ ነው እስካሁን ብዙ ሰው ብዙ ኃይል እዚህ ያለው የአደረጃጀት እጥረት ያለውና ተራ ፋኖን የመጣ እንጂ ማን ፋኖ እስካሁን አልገባም። እኛ ራሱ ከዛ ህዝቡ ራሱ ተመሮ እየተገዳደለ ምናምን ብዙ ጊዜ ስለተመረረ አልደግፈንስ ስላለ ነው እንጂ እኛ የመጣን አባሉ ሙሉ በቃ አልመጣም እስካሁን። ህዝቡ በቃ መሮታለኝ ብል መከላከያ ምናምን እየሄደ ስንቅ ሲያቀብለን ምናምን እያየ ለምን ለፋኖ ስንቅ ታቀብላላችሁ ምናምን እያለ ህዝቡን ጫና ስለሚያደርግበት ህዝቡ እኛ ስንሄድበት በቃ ካለማለት ውጭ በቃ አንገቱን ካለመነቅነቅ ውጭ ስንቅ ሊያቀብለን አልቻለም። ሰላም እኛም እኮ ሰላም ይቀድማል ብለን የመጣን ያው ጥያቄያችን እኛ ተወካይ ሆነን የመጣን አሁን ሁሉ አባል ስላልመጣ ልክ እኛ እንደ ተወካይ ሆነን የመጣ ነው። ከዚህ ስንመጣ ራሱ ብዙ ጊዜ አንዱ ልትረሸ ነው ይለናል፣ አንዱ የሆነ መከላከያ ሊጭኗቸው ነው ይለናል። ግን እኛ እንደ ተወካይ ሆነን ጥያቄውን እናገር ምን ባለውን እንስማ ብለን መተናል። እዚህ በኋላ ደግሞ ያለውን ነገር እኛ በሰላም መንገድ የሚፈታ ከሆነ ይህን ምክክሩን እኛ ምናምንበት ከሆነ ሂደን ጫካ ላሉ ጓደኞቻችን ያው
ከጦርነት ይልቅ በሰላም ሊፈታ ነው ብለን ልናመጣቸው እንችላለን። ከዛ ውጭ ግን ጥያቄያችን ነገ ዛሬ የሚሉ ነገር ከሆን አሁን ምንም ቤተሰብ ራሱ አሁን እየደወሉ ታስራችሁ ነው የተባላችሁ የተገረፋችሁ ነው ያላችሁ ምናምን እንዴት ነው ምናምን ይሉናል። ግን እኛ አሁን ከመጣን ምንም ነገር የለም። እዚህ ግቢ ውስጥ ሻይ ቡና አለ፣ ቁርስ ምሳ አራት እኛ ቁርስ ምሳ አራት ቀጥተን ነው እዛ። እንዲሁም በዚህ መከላከያ ቆረጣችሁ በዚህ ሚሊሻ መጣባችሁ እየተባለ ስንሰቃየ ነበረ። እዚህ አሁን ቁርስ ምሳ እየተጠቀምን ያለ ነው። እስካሁን ምንም ነገር የለም።